ሰላም ሰላም፣ ውዴ ሲጂ ሀበሻ ብሌንደር ትሪዲ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስለ ፍሉድ ሲሙሌሽን እንማራለን። በጣም በቀላል መንገድ ነው ማሳያችሁ። በጣም ገራሚ ሲሙሌሽን ነው የምንሰራው። በጣም ሲምፕል ነው እና ደግሞ እስከ ዛሬ ከሰሯችሁ ቲዩቶሮች ያልገባችሁ ፓርት ካለ ኮሜንት ላይ ብታሳውቁ ልሰራላችሁ እችላለሁ። ደግሞ የሲጂ ሀበሻ ብሌንደር ስሪዲ ቤተሰብ ለመሆን ከፈለጋችሁ ሳብስክራይብ እያደረጋችሁ የተለያዩ የስሪዲ አኒሜሽን ትምህርቶችን ብትማሩ ደስ ይለኛል። አሁን ለምሳሌ ብሌንደርን ስከፍቱት ይህ የምታያቱን ኪዩብ ነው የሚያመጣላችሁ። እሱን ኤክስን በመጫን ድሌት ማድረግ ትችላላችሁ። ባይ ዘ ዌይ ስለ ፓኒንግ፣ ስለ ዙሚንግ፣ ስለ ሮቴቲንግ ቲቶር ሰርቻለሁ። እሱንም ብታዩት ደግሞ ይጠቅማቸዋል። አሁን ለምሳሌ ሽፍት ኤስን ተጭነን ከርሰራችንን ሴንተር ላይ እናመጣታለን። አሎንግ ኤክስ ኤንድ ዋይ እና ደግሞ ዜድ ድም አለ እንዳጋጣሚ ስለማይታያችሁ ነው። አሁን ለምሳሌ አድ ብናደረግ እዚህ ጋር አድ ሚሎ ላይ መተን ወይም ሽፍት የምትጫኑ ወይም አድ ሚሎ ላይ ባር ላይ መታችሁ ሜሽ የሚል አለ። ከሜሽ ውስጥ ፕሌን የሚል አለ እዚህ ጋር። እሱን ክሊክ ብታደረጉ ከዛ ኤዲት ሞድ ላይ ያለ ነው። ከዛ ወደ ኦብጀክት ሞድ እንመጣለን፣ ወይም ደግሞ ታብን ብትጫኑ ከኤዲት ሞድ ወደ ኦብጀክት ሞድ ሪቨርስ ማድረግ ትችላላችሁ። አሁን ለምሳሌ ይህን ፕሌን ኤስን በመጫን ስኬል ማድረግ እንችላለን። ከእንደገና ታብን ብንጫን ለምሳሌ አሁን ለምሳሌ ታብን ከተጫን በኋላ ከኤዲት ሞድ ወደ ኦብጀክት ሞድ ሪቨርስ ማድረግ እንችላለን ማለት ነው። ከዛ ኤዲት ሞድ ላይ ከገባን በኋላ ደብሊው የሚለውን ሾርት ከስ ስንጫ ነው ደብሊ ስትጫኑ ስፔሻል ሜኑ ባር ይከፈትላችኋል። ከዛ ሳብዲቫይድ የሚላለ መጀመሪያ ከመጀመሪያው ስፔሻል ከሚለው ወርድ ከስሩ ያለው ሳብዲቫይድ ነው። እሱን ሰሌክት እናደርጋለን። ከዛ በኋላ እዚህ ጋር እንደ ስሞል ባር ይከፈትልናል። ከዛ ናምበር ኦፍ ከት የሚላለ እዚህ ጋር ከሱ ስር አንድ ነው ያለው። እሱን ደግሞ ክሊክ አድርገን ከዛ ሰባ እናስገባለን። ሰባ ቁጥር አሁን ለምሳሌ እንደምትወጥ ሰባ ልብቀት አዳርጎልኛል። ከዛ ሼዲንግ ኦር ሪቪስ ላይ መተን ስሙዝ እናደርገዋለን። ከዛ ከኤዲት ሞድ ወደ ኦብጀክት ሞድ እንመጣለን። ከዛ ሽፍት ኤስን በመጫን ከእንደገና ካርሰራችን ሴንተር ላይ መሆን እናራ አሁን ለምሳሌ እዚህ ጋር ከነበረች እንዳጋጣሚ የግድ ምንም ጊዜ ካርሰራችን ሴንተር ላይ መሆን አለባት። ሽፍት ኤስን ተጭነን ከዛ ከርሰር ቱ ሴንተር እንልና ሴንተር ላይ እናመጣታለን። ከዛ በኋላ አድ ሚሎ ላይ መተን ወይም ሽፍት ብትጫኑ ሾርት ከት ነው የአድ ሜኑ ባር። አሁን ለምሳሌ እዚህ ጋር አድ ሚላለ እዚህ ጋር ከዛ ሜሽ ሚሎ ላይ መተን እንደምታዩት ዩቪ ስፌር ሚላለ እዚህ ጋር እሱን ሰሌክት እናደርጋለን። በጣም ቀላል ነው እንደምታዩት። ከዛ ወደ ኤዲት ከኦብጀክት ሞድ ምንም ጊዜ ከኤዲት ሞድ ወደ ኦብጀክት ሞድ ሪቨርስ ማድረግ አለባችሁ ስኬል ለማድረግ ስፈልጉ፣ በጣም ጠቃሚ ነው። አሁን ለምሳሌ ኤስ ብጫን በተለይ ደግሞ ኤዲት ሞድ ላይ ሆናችሁ እና ኦብጀክት ሞድ ላይ ሆናችሁ ስኬል ማድረግ የተለያዩ ነገሮች ናቸው። ኤዲት ሞድ ላይ ስትሆኑ ለምሳሌ ስኬል አንዳንዴ ስኬል ሳደረጉ ሞዴሊንግ ላይ ስኬል ታደርጋላችሁ፣ ግን እንደ ኦብጀክት ራሱን ትልቁ ፓርቱን ስኬል ለማድረግ ከፈለጋችሁ ጠቅላላውን አሁን ለምሳሌ ኢቪውን አሁን ለምሳሌ እዚህ ጋር ዩቪ ስፌሩን ታብን ተጭኜ ወደ ኦብጀክት ሞድ እመጣለሁ። አሁን ለምሳሌ ከቨርቴክስ ሴሌክሽን ወደ ኤጅ ሴሌክሽን መጥቼ ራይት ክሊክ አድርጌ እዚህ ጋር ለምሳሌ ኤስ ቢ ኤስን ተጭኜ ለምሳሌ ስኬል ማድረግ እችላለሁ፣ ወይም አርን ተጭኜ ሮቴት ማድረግ እችላለሁ እንደምታዩት። ነገር ግን ዝሆል ፓርቱን ሰሌክት አድርጌ አሁን ለምሳሌ አንዷን ክሊክ አድርጌ ያለዋ ኤልን ብጫን ሁሉን ሰሌክት ማድረግ እችላለሁ። ምንም ጊዜ ስኬል ስታደረጉ የቫሊዩን አላ ስኬል የሆነበት ቫሊዩ ብዙ ጊዜ በደንብ አያስቀምጥላችሁም፣ ወይም ስሞል ፍራክሽን እየቀነሰ የሚያስቀምጥላችሁ ብሌንደር የግድ ምንሆን አለባቸው። ለምሳሌ ይህን ጠቅላላውን አጥንትን ስኬል ለማድረግ ከፈለጋችሁ ከኤዲት ሞድ ወደ ኦብጀክት ሞድ መምጣት አለባችሁ። በጣም ወሳኝ ነው። ከዛ እንደምታዩት ስኬል አድርገነዋል። ከእንደገና ምናደርጋ እዚህ ጋር ፕሮፖርቲ ፓናል የሚላለ እዚህ ጋር ይህ ፕሮፖርቲ ፓናል ውስጥ እንደምታዩት ሳብል አድርግላችሁ ነው እንዲታያችሁ። አሁን ለምሳሌ ፕሮፖርቲ ፓናል ላይ እ መጨረሻ ለምታያችሁ ፓርት አለች እኛዋ ፊዚክስ ትባላለች፣ ወይም ስለ ሲሙሌት የተለያዩ ሲሙሌሽን ለመስራት ታገለግለናለች። ፍሉድ ይሁን ስሞክ ይሁን የተለያዩ ኢፌክቶችን ለመስራት ታገለግለናለች። በሌሎች ቲቶሮች ላይ ደግሞ እየሰራው አሳያችኋለሁ። በጣም ቀላል ናቸው፣ ብዙ የሚከብዱ ነገሮች አይደሉም። አሁን ለምሳሌ ይህን የስረኛዋን ሰሌክት አድርገን ራይት ክሊክ አድርገን ሰሌክት እናደርገውና ዳይናሚክ ፔንት የሚላል እዚህ ጋር እሱን ራይት ክሊክ በማድረግ ከዛ ካንቨስ ኦር ብረሽ የሚላለ ከዛ ከንቨስን ሰሌክት እናደርጋለን። አሁን እዚህ ጋር ብረሽ ከነበረ ከዛ ካንቨስ ላይ ሰማያዊ ምልክት የሚያሳያል ሰሌክት መሆኑ ነው። ከዛ በኋላ ከሱ ስር አድ ካንቨስ የሚላለ እሱን ሰሌክት ካደረግን በኋላ ዳይናሚክ ፔንት አድቫንስ የሚላለ አድቫንስድ ዳይናሚክ ፔንት አድቫንስድ የሚላለ እዚህ ጋር ከሱ ስር ሰርፌስ ኤፍ የሚል ጽሁፍ አለ። ከበስተቀኙ ደግሞ ፔንት የሚላለ እሱን ራይት ክሊክ በማድረግ ካሉት አማራጮች ውስጥ ዌቭስ የሚላለ እዚህ ጋር እሱን ሰሌክት እናደርገዋለን። ከዛ እቺን ደግሞ ዩቪዋን ሰሌክት አደረግን በኋላ ራይት ክሊክ አድርገን ሰሌክት እናደርጋትና ከእንደገና ዳይናሚክ መተን
ብረሽ የሚል አለ። እሱን ክሊክ አድርገን ከዛ አድ ብረሽ እንልና እንደምታዩት ለሲሙሌሽኑ አዘጋጅተነዋል ማለት ነው። ከዛ ፕሌይ ብንለው ለምሳሌ እዚህ ጋር ፕሌይ ብንለው እዚህ ጋር ኢፌክቱን ማየት ትችላላችሁ። እንደ ዌቭ ነገር ክሬት አድርገን አድርጉልናል። ለምሳሌ ጂን ተጭኜ ስለ ግራቪንግ ስለ ዙሚንግ ዲቶር ሰርቻለሁ። እነሱን እያያችሁ መማር ትችላላችሁ። ለምሳሌ ኤስን ተጭኜ ስኬል ዳውን ላድርገውና እንደምታዩት በጣም ቀላል በሆነ መንገድ ሲሙሌሽን ክሬት አድርገናል ማለት ነው። እንደምታዩት ሲምፕል ነው። ለምሳሌ እዚህ ጋር ፖዝ ላድርገውና ከመጀመሪያ ላስጀምረውና ዱፕከት ከእንደገና አር ለማድረግ ከፈለግኩ ዳብሊው ተጭኔ ሰብዲቫይድ ማድረግ እችላለሁ። ከዛ ስሙዝ ልበለውና ስሙዝነት እንዲኖረው። ከዛ ከኤዲት ሞድ ወደ ኦብጀክት ሞድ እመጣለሁ። ከዛ ፕሌይ ብዬ እንደምታዩት በቀላሉ ብዙ ጊዜ ሳብ ዲቪዥኑ በሚበዛበት ሰዓት ስሙዝ የሆነ ሲሙሌሽን ይሰጠናል። እንደምታዩት ቀላል የሆነ ሲሙሌሽን ሰርተናል ማለት ነው። እና ዲቶሩ ላይ ደግሞ ያልገባችሁ ፓርት ካለ ብትጠይቁኝ ላሳያችሁ እችላለሁ። በተለይም ደግሞ ስለ ስሪዲ አኒሜሽን በደንብ መማር ከፈለጋችሁ የሲጂ ሀበሻ ብሌንደር ስሪዲ ቤተሰብ እየሆናችሁ መማር ትችላላችሁ። የተለያዩ የአኒሜሽን ቲቶሮች እንማራለን። በተለይ ደግሞ ብሌንደር ነፃ የሆነ ሶፍትዌር ነው። www.blender.org ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ላይሰንስ አይጠይቅም፣ ሴሪያል ናምበር አይጠይቅም፣ ፍሪ ነው። በጣም ገራሚ ሶፍትዌር ነው። ብዙ ነገር እንሰራበታለን። በተለይም ደግሞ ለመማርም ከፈለጋችሁ ሳብስክራይብ አድርጉ። የሲጂ ሀበሻ ቤተሰብ መሆን ትችላላችሁ ሳብስክራይብ እያደረጋችሁ። እኔንም ደግሞ ሰፖርት ማድረግ ትችላላችሁ ሳብስክራይብ በምታደርጉበት ሰዓት። ቪዲዮም ከተመቻችሁ ላይክ አድርጉት። ያልገባችሁ